ጳጉሜ ዘንድሮ ጳጉሜ ስንት ነች? አይ ቲንክ 5 ማለት 13ኛ ወር ኢትዮጵያ ከዓለም ላይ ለየት የሚያደርጋት 13 ወር ነው ያላት፣ ሌሎች 12 ወር ነው ያላቸው። ነገር ግን 13ኛ ወር ላይ ለአዲስ ዓመት ወይም ደግሞ ፋል አሮጌውን ጨርሰን ወደ አዲሱ ምንሽከገረበት 13ኛ ወር እንምላት። እሷም ጳጉሜ ነች። ጳጉሜ ወደ ቀጣይ ወር ምንሽከገርማ መሸጋገሪያ እንምላት። ስንት ነች ዘንድሮ ቁጥሯ ብዛቷ? ዛሬ ዘንድሮ 5 ጳጉሜ። እሺ ዘንድሮ ምን ያህል ነው ጳጉሜ? 5 ቀን ካላንደር ነው። አሁን ነሐሴ ወር ላይ ነን አይደል? ቀጥሎ ያለው ወር ምንድን ነው? ነሐሴ ጥምት ነው። ጳጉሜ 6 የሚሆነው መች መች ነው? 6 የሚሆነው በየአራት ዓመት ልዩነት መሰለኝ። ጳጉሜ እሺ ዘንድሮ ስንት ነው ጳጉሜ? 5 13ኛ ወር ጳጉሜ ጳጉሜ። እሺ ምን ያህል ነው ጳጉሜ ዘንድሮ? 5 ቀን 6 ቀን መሰለኝ። 5 ቀን 6 ቀን 5 ቀን ነው። 5 ቀን